ቀድሞ እውቀት ከመሸመትበት ሁሉ ጊዜም ካፍ ያለ ሐሳብ መለያው ከሆነው ዩኒቨርሲቲ በሚዛናዊ አስተሳሰብና ተደጋግሞ በተጠና የሐሳብ ውጤት ለሀገራቸው ድሃ ተበድሏል ፍርድ ተጓድሏል የሚሉ ጥያቄዎችን ማንሳት ለማድ ነበር ዛሬ ደግሞ ዩኒቨርሲቲ እንደ ሲያሚያቸው ከፍ ያሉ ሐሳብ የሚጠበቅባቸው ከፍተኛ የተማሪ ቤቶች የደቦ ፍርድ እየሰማን ነው ጭራሽ ከግቢው ስፋትና ጠርዝ እንኳን የማይወዳደር ትንንሽ ሐሳቦች የሐሳቡም ውጤቶች ያሳፈረን ነው የሚሉት ምሁራን ናቸው ሁሉም የሚመለከታቸው ወሬውን የሰሙ ናቸው በዛሬው ልዩሪያችን ከፍተኛ ትምህርት ተቋሞች ዩኒቨርሲቲዎች ምንነካቸው እንደሰማቸው ስመሆን ለምን አልቻሉም ብለን ምሁር ጠይቀናል እኛ በማስተማርና በመመራመር ከዩኒቨርሲቲ ደጃፍ እድሜ ልካቸውን ሳይጠፉ የሸመገሉትን የቆዩትን ፕሮፌሰር መስፈን ወልደ ማርያምን አግኝተናቸዋል። ለሳቸውም አንዳንድ የጠየቅናቸውን ጥያቄ ባጭሩ መልሰውልናል። አንዳንዱንም ረዘም አድርገው መልሰውልናል። በጥያቄም ያቀረብንላቸውን እሳቸውም በጥያቄ ያደረጉ መልሰውልናል። ፕሮፌሰር መስፍን ወልደ ማርያም መዘረታችን ይዘን አልተነሳንም ብለዋል። ዩኒቨርሲቲ የሚለው ቃሉን ብቻ ይዘን ተዋዝን እንጂ ይህም ችግር መፍጠሩን ተናግረዋል። እንዴ የቱ ይቀድማል? ይህንን ሳናውቅ ዩኒቨርሲቲ ገባ ማለት አንድ ሰው ዩኒቨርሳል ሆና ዓለም አቀፍ ሰው ሆነ ማለት ነው። አየህ ሁልጊዜ ቃላት እንይዝና ፍቹን አናቀው ዩኒቨርሲቲ እንላለን ፍቹን አናቀው መሰረቱን አናቀው በእውነት እኛም ሀገር የራሳችን ዩኒቨርሲቲ የምንለው ነበር ጥንት በአውሮፓም ቢሆን ዩኒቨርሲቲ የተጀመረባቸው ሀገሮች እንግሊዝ ፈረንሳይ በኋላ ዘግይቶ በአሜሪካ በአድባራት ውስጥ ነው ዩኒቨርሲቲ የተመሰረተው ልክ እንደ አውሮፓውያኑ የዜማ ትምህርት ቤት የመጽሐፍት ትምህርት ቤት የምን ስፔሻላይዝድ የሆነ ልክ እንደ አውሮፓ ትምህርት ቤት እገሌ የሚባል መምህር አለ ተብሎ ጎጃም እገሌ የሚባል መምህር አለ ተብሎ ጎንደር እገሌ የሚባል መምህር አለ ተብሎ ወሎ እየሄዱ ትግራይ እየሄዱ ይማሩ ነበር ምንም ልዩነት አልነበረም መሰረታችንን ይዘን አልተነሳንም። የአስተሳሰብ ልኬትንም እንዲህ ነበር ያሉንን ስሟቸው። የፈረንጁን ይዘን ተነሳ። የፈረንጁን ይዘን ስንነሳ ዩኒቨርሲቲ የሚለውን ቃል ብቻ ነው። ቃል ይዘቱን ዩኒቨርሲቲ ምንድን ነው የሚለውን ይዘቱን በጭራሽ ከጉዳይ የቆጠረው የለም። በአንድ ጊዜ 46 ነው ምን ዩኒቨርሲቲ መሰረት ነው። በዚያን ጊዜ 46 ዩኒቨርሲቲዎች በተመሰረቱበት ጊዜ 46 ጥሩ ሃይ ስኩል አልነበረም። ሁለተኛ ደረጃ ትምህርት ቤቶች 46 አልነበሩም። እንዴ የቱ ይቀድማል? ይህንን ሳናውቅ ዩኒቨርሲቲ ገባ ማለት አንድ ሰው ዩኒቨርሳል ሆነ ዓለም አቀፍ ሰው ሆነ ማለት ነው። ከዛ ሲወጣ ሰው የዚህ የዛም የሆነው በማስተማርና በመመራመር ከዩኒቨርሲቲው ደጃፍ እድሜ ልካቸውን ሳይጠፉ የቆዩት ፕሮፌሰር መስፍን ወልደ ማርያም በዛሬው የዩኒቨርሲቲ ሲያሚዎች ፈጽሞ አልስማማም ብለውናል። ዩኒቨርሲቲ ብለን ፈጥረን አቋቁመን ይዘቱን ስናየው ያሳፍራል። በዚህ ዩኒቨርሲቲ ይህን እንደዚህ ሆነ። ወልደ ዩኒቨርሲቲ የእናቴ ሀገር ነው። ወልደ ዩኒቨርሲቲ አንድ ተማሪ ገደለ ሲሉ በቃ ዩኒቨርሲቲ የለም ይሄ ጫካ ነው ዱር ነው እና ስም ይዘን እንነጋገር ልልህ ነው። አንተ ስም ይዘህ ተነሳ የጠየቀኝ ጥያቄ እኔ እነዚህ ስም የተሰጣቸው ቦታዎች ዩኒቨርሲቲዎች አይደሉም ነበር። እኔ እዛ በገባ አንዱን ዩኒቨርሲቲ ምስቅልቅሉን አወጣዋለሁ። ማሰብ እንዲጀምሩ አደርጋቸዋል። አስተማሪዎቹም ተማሪዎቹም ዘበኞቹም ሁሉም ያችን መሬት የሚረግጥ ሁሉ
ማሰብ የሚችል ሰው እንዲሆን መደረግ አለበት።